ስምሽ ጉልበት ሆኖኝ ወጣሁት ዳገቱን ድንግል ባንቺ ምልጃ አለፍኩት ወጥመዱን። አጆሃ ምንድን ያስጮኸዋል ለካ እንዴም ያስጮኸው ውስጡ ደንጋይ ሞልቷል ለካ እንዴም ያስጮኸው ውስጡ ደንጋይ። ስለ በገና ብዙ ቦታ ተጽፏል፣ ብዙ ቦታ ብዙ ነገር ተብሏል። ግን በገና ማለት ከቃሉ ትርጉም ስንነሳ ያው በገና በገነ ቃኘ መታደረደረ የሚሉ ትርጓሚዎችም አሉት። ያው አንዳንድ ቦታ ደግሞ አንዳንድ ሰዎች በገናን በገና ወቅት ይደረደር የነበረ መሳሪያ ብለውም ይሉታል። እንዲሁም በተጨማሪ ደግሞ በገና ሲሉ የአስር አውታር ወይም እንዚራ ይሉታል። በሌላ አንዳንድ ቦታ ላይ እንዚራ ይሉትና ወበአስርቱ አውታሪሁ ዜምር ለከ ሰብህዎ ለእግዚአብሔር እያለ የሚያስቀምጠው ቦታ አለ እና እዛ ላይ እንዚራም በገናም ብሎ ያስቀምጠዋል። ግን ትርጓሚውን ግን ወደ ዋናው ስንገባ በገና እግዚአብሔርን የምናመሰግንበት ቅዱስ የሆነ የዜማ መሳሪያ ነው። በገና የተለያየ ትርጉም ይሰጠዋል። እማርያዊም ፍካሪያዊም ትርጓሚያት ሲሰጡት ይስተዋላሉ። የሆነ ሆኖ ዋናው ነገር መጨበጥ ያለበት ነገር በገና ማለት ምስጋና ለአምላክ ምስጋና ማቅረብ ነው። ከአምላክ ጋር መነጋገሪያ ነው። ባለ አስር አውታር የሆነ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያ ነው ልንለውም እንችላለን። እንግዲህ ከታሪካዊ ባለቤትነት አንጻር ታሪኩንም ስንመለከት ያው መንፈሳዊ አገልግሎቱ ላይ ልቆ ስለምናገኘው ሃይማኖታዊ አገልግሎት የበለጠ ሲሰጥ እናገኘዋለን። ከዛ በተረፈ መነሻ ቃሉ ወይም ሩት ወርዱ በገነ የሚለው የግዕዝ ግስ ነው። እሱም ያው ደረደረ፣ መታ፣ ቃኘ፣ ነዘረ፣ አመሰገነ የሚሉትን ትርጓሚያት የሚወክል ነው ማለት ነው። የጌታ ውለታ የሲያለታ በጎልጎታ ጀርባው ተመታ እኛን ሊፈታ ሲሆን ያለም ጌታ። ጾምና በገናን የሚያቆራኛቸው ነገር አለ። የሚያቆራኛቸው ነገር ምንድን ነው? ጾም አንድ ሰው በሚጾምበት ወቅት ጽሞና ወይም ደግሞ አርምሞ ላይም የሚሆንበት ጊዜ አለ። አርምሞ ላይ ደግሞ ስናስብ ትንሽ እርጋታ ያለው ነፍስን ወደ መንፈስ ወደ ላይ የሚወስድ ወደ መመሰጥ እና ራስን ወደ መሰብሰብ የሚወስድ መንፈስ እንዲኖረው የሚያደርገው ያው ይህ በገና ነው ማለት ነው። እንዴት አድርጎ ይወስደዋል? ምንስ አገናኘው ብለን ደግሞ ብናይ መዝሙሮቹን እንደምናውቃቸው መዝሙሮቹ በጣም ስለ ሞት፣ ስለ ንስሐ፣ ስለ ዓለም ከንቱነት የሚያትቱ መዝሙሮች አሉት በገና ላይ ማለት ነው። በተለይ የጥንቶቹን ብናይ ማለት ነው እና መልካም ቤተልሔም መልካም ቤተልሔም መልካም ደጀ ሰላም እኔ አምላክን ሆን በጉልበት ያልኮራም ላላሰነብተው ላፈርሳል ሰላም። እውነት ለመናገር በገናን መጫወት የቻለ ሰው መጫወት ብቻ አይደለም የማድመጥ እድል ያለው ሰው በጾም ሰዓት በገናን አለመደርደር ወይም በገናን አለመስማት ነው ተገቢ የማይሆነው። እውነት ለመናገር ምክንያቱም የአንድ ሳንቲም ሁለት ገጽታዎች ናቸው ልትያቸው ትችላለች። ይህን ስልሽ ከምን አንጻር ነው? እንግዲህ ሰው በእምነት ውስጥ ሲኖር ዓላማው አንድ ነው፣ ተስፋ መንግስተ ሰማያት መውረስ ነው። ታዲያ ይሄ ሆኖ ሳለ ጾሙም ለዛ ተስፋ መንግስተ ሰማያት ነው፣ በገናውም ደግሞ ለዛ መንግስተ ሰማያት ነው የሚያዘጋጀው የሚያነቃቀው። ፀሐይ ዘልዳ ኮከብ ዘልዳ
ሰለዳ ንጉሥና ማን ነግራለህ የልቤን አዘን ከአንተ በቀር እኔ ሰማይ ተመድን አማን በአማን ጊዮርጊስ ረሃባን መዲናና ዘለሰኛ ልዩነቱ ምንድን ነው? መዲና እና ዘለሰኛ የሚባለው ቃል ራሱ የግጥም አገጣጠም ዘይቤ ነው። ኢትዮጵያ ውስጥ አማርኛ ቅኔዎች ላይ ወይም አማርኛ ቃላቶች ላይ ወይም ስብስብ ላይ የግጥም አይነቶች ብለን የምናወራቸው የምናወጣቸው ዝርዝሮች አሉ። ከነዛ ውስጥ መዲና፣ ዘለሰኛ፣ ሰንጎ መገን፣ ቦሄ በሉ፣ እንቁጣጣሽ እነኚህ በሙሉ ሰላምታ እነኚህ የምንላቸው የግጥም አገጣጠም ዘይቤዎች ናቸው። አንደኛው የቁምፍቺ አላቸው። ከቁምፍቻቸው እንጀምር። ቃሉ ራሱ መዲና የሚለው ቃል መደነ ከሚለው መሰረታዊ ቃል የተገኘ ነው። መዲና ማለት በቁሙ ሲፈታ ማለት ነው፣ ከተማ ማለት ነው። አሁን ብዙ ጊዜ አስተውለሽ እንደሆነ መዲናችን አዲስ አበባ እንላለን። መዲናችን አዲስ አበባ ብለን ስንል እንግዲህ ከተማችን አዲስ አበባ እያልን ነው፣ ሌላ ነገር የለውም። ስለዚህ መዲና የሚለው በቁሙ ሲታይ ከተማ ማለት ነው፣ በቁሙ ያየ ነው እንደሆነ። ዘለሰኛ ጋር የመጣን እንደሆነ ዘለሰ፣ ይዘልስ፣ ይዝልስ የሚሉትን መነሻ ቃላት መሰረት አድርገው አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው ላይ ያስቀምጡታል። እንዲህ ዘለሰ፣ ይዘልስ፣ ይዝልስ ከሚሉት መነሻ ቃላት ወይም ሩት ወርድስ ነው የተገኘው ካሉ በኋላ መጨረሻ ላይ ያው መጣል ነው ብለው የተረጉሙታል። ይህ እንግዲህ የቁም ትርጓሚ ነው የምነግርሽ ያለሁት። እንግዲህ አንድ ነገር ስንተረጉም የተለያዩ ኮንቴክስቶች ሊኖሩ ስለሚችሉ ማለት ነው። ዋናው ነገር ግን ወደ ኢትዮጵያ የዜማ ስልቶች አምጥተን ስንመለከታቸው ወይም ኮንቴክስቹዋል በሆነ አኳን ትርጉማቸውን ስንመለከት ሁለቱም ምን ልንላቸው እንችላለን? የዜማ እና የግጥም ስልት ልንላቸው እንችላለን። ዜማን የምንጫወትበት እና ግጥሞችን ደግሞ የምናረቅበት እና የምንገለገልበት ስልቶች ናቸው ልንላቸው እንችላለን። ስለ መዲና ስናነሳ ሁለት ጣሪያ ሁለት ግድግዳ ያለው አይነት የግጥም አገጣጠም ስልት ነው። ለምሳሌ መዲና ላይ የዛሬ ዘመን መኮንን ይለማመጣል ሎሌውን፣ ዱሮ ካዘዘ ባንዱለታ አባብሎ ያውቅም ጌታ። ይቺ ማለት አጭር ናት፣ ሁለት ጣሪያ ሁለት ግድግዳ ያላት ናት። አንዳንድ ጊዜ ይሄ የመዲና የግጥም አገጣጠም ለሰምና ወርቅ የተመቸ ነው። በተጨማሪ ደግሞ ሚስጥር አዘል እንዲሁም ህብር ያለው ቃላትን ለመጠቀም ይረዳናል። ዘለሰኛ ላይ ደግሞ ስንገባ ረጅም ነው ሀሳቡ። አንዳንድ ጊዜ ተረክም ይኖረዋል። ከዛኛው የሚለየው ሀሳቡ አጫጭር አይደለም ማለት ነው። በብዛት ለሰምና ወርቅና ቅኔ ቅኔን በደንብ አንሸራሽቶ ማጫወት ይችላል ማለት ነው። እንግዲህ ብዙዎቻችን መዲናና ዘለሰኛ ስንሰማ ፍጹም ዓለማዊ ጥቅም ብቻ ያላቸው አድርጎ የማሰብ ነገር አለ።
ይሄ ትክክል አይደለም። ሁለቱም ጥቅም ይሰጣሉ። ዓለማዊ ግልጋሎትም አላቸው። እንዲሁም ደግሞ ዓለማዊ በየስል ማህበረሰባዊ ግልጋሎት አላቸው። ከዚህም ባሻገር ደግሞ መንፈሳዊ ግልጋሎት አላቸው። በተለይ ዘለሰኛው ሰፋ ያለ ማህበራዊ ግልጋሎት አለው። ይመክራል፣ ይገስጻል፣ ያስተካክላል። ሰው ከስነ ምግባር ማንጻር የራሱ ፋይዳ አለው ማለት ነው። ለምሳሌ ለተገፋ ሁሉ ፍርድ እንዳይታጣ፣ ለተከፋ ሁሉ ፍርድ እንዳይታጣ፣ ድመት ሌት አትሂድ አይጥም ቀን አይውጣ የሚል ግጥም አለ። አንደኛ አይጥና ድመት የተመለከተ እንደሆነ በተፈጥሯቸው ራሱ አይጥ በነፃነት የሚንቀሳቀሰው በሌሊት ነው። ድመት ደግሞ ይበልጥ አክቲቭ ሆኖ በነፃነት የሚንቀሳቀሰው ቀን ነው ከሰው ልጅ ጋር። ስለዚህ ይሄን ተፈጥሯዊ የሆነውን ሁኔታ ትተው ድመትም ወደ ሌሊት ያዞረች እንደሆነ አይጥም ወደ ቀን ያዞረ እንደሆነ ምን ይሆናል ማለት ነው? የራስ ያልሆነ ወደ መንካት ይመጣል። አሁን እንግዲህ ለዚህ ትውልድ የሚያስተላልፈው መልእክት ቀላል አይደለም። ለምሳሌ አሁን ፍቅር ነው የጠፋው፣ አሁን መተሳሰብ ነው የጠፋው። ሰው የራሱን መብትና ግዴታ ጠንቅቆ በማያውቅበት ሁኔታ አንዱ ባንዱ ላይ እየወጣ ነው ሰላም የጠፋው። ስለዚህ ተከባብሮ ሰው መብቱና ግዴታውን ጠንቅቆ አውቆ ለይቶ መኖር የቻለ እንደሆነ ያ ፍቅር አለው። ያ ምን ይሆናል? ለተገፋን ፍርድ ለመስጠት ያስችላል። ስለዚህ የሚያስተላልፈው መልእክት ጠለቅ ያለ ነው። እንዲሁም ደግሞ አይጥም ቀን አይውጣ ሲሉ ደግሞ አባቶቻችን ምን ማለታቸው ነው? ክፉ ቀንስ አይምጣ ነው። ክፉ ቀንን እንዴት አድርገው እንደሚያወግዙትና እንደምን እንደሚያደርጉት ለማንም የማይበጅ መሆኑን አብስረው የሚናገሩበት አይጥም የማይጥም ቀን አይውጣ፣ ያ ክፉ ቀን አይምጣ ብለው የሚያወግዙበት ነው እና የረቀቀ ነው እና በዚህ ውስጥ ቆም ብለን ስንመለከት በአሁኑ ዘመን ያጣናቸውን ነገሮች በደንብ አድርገው ይመክሩናል፣ ይገስጹናል። ስለዚህ ማህበራዊ ፋይዳቸውም ላቅ ያለ ነው ማለት ነው። አርቤ ታረደውን ምነው ባገኘሁት ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ ስጋውን በልቼው ደሙን በጠጣሁት በገና ላይ ከመንፈሳዊ ዳራው በተጨማሪ ማህበራዊ ዳራው ላይም ያተኩራል። ማህበራዊ ላይ ስናይ በገና ማህበራዊ ዳራ ላይ ምን አይነት ፋይዳና ምን አይነት አስተዋጽኦ አለው ብለን ብንጠይቅ ወይም ደግሞ ብንመለከት ሁለት ነገር አለው። አንደኛው ተግሳጽ አለው። ሁለተኛው ነገር ደግሞ ሰውን የማረጋጋትና ሜዲቴሽን የመስራት ስራ ይሰራል ማለት ነው። ስለዚህ በገናን እንዴት አድርጎ ነው ሜዲቴሽን ሰው የሚያደርገው ወይም ደግሞ የሚያጽናናው ብለን ስንል በገናው በራሱ ለብቻው እየተደረደረ አንድ አይምሮ ትንሽ ያልተረጋጋ ሰው በገናውን ዝም ብሎ ቢያዳምጥ ወይም ቢደረድር ከጭንቀቱ ያው ይረካል ወይም ደግሞ ይረጋጋል ማለት ነው። ቫይብሬሽኑ ወይም ንዝረቱ በጣም ከፍተኛ ከመሆኑ የተነሳ የአውታሮቹ ንዝረት ወደ ውስጥ በደንብ አድርጎ ሰርጎ የመግባት ባህሪ አለው። እንግዲህ ይሄ ከመሆኑ የተነሳ ሰው በገናን በሚሰማ ጊዜ ጸጥ እንዲል፣ ይበልጥ ወደ ውስጥ እንዲያዳምጥ፣ ሜዲቴት እንዲያደርግ ያደርገዋል ማለት ነው። ስለዚህ የበለጠ ቀልብን የመግዛት እና የመሰብሰብ አቅም አለው። በጣም ጫጫታ ባለበት ቦታ እንኳን ቢሆን የበገና ድምፅ በሚሰማበት ሰዓት ብዙ ጊዜ በተሞክሮም ሲታይ ሰዎች ጸጥ ብለው ሀሳባቸውን ሙሉ ሀሳባቸውን ትኩረታቸውን ለሚሰሙት ለበገና ድምፅ የመስጠት ነገር አለ። ይሄ ማለት እንግዲህ በግልጽ እንደሚያሳየን በገና ከሌሎች የዜማ እቃዎች በተለየ ወደ ውስጥ ሰርጎ የመግባት አለው። በገና ያው ራስን ወደ ማየት ተመስጦን ወደ ማምጣት መንፈስን የማደስ ይላለሁ። በገና መለማመድ ከጀመርኩ መደርደር ከጀመርኩ ጀምሮ በጣም ለእኔ መንፈሴ ይታደሳል። በገና ደርድሬ ሲሄድ ጥሩ ስሜት ነው የሚሰማኝ። እኔ አሁን በራሴ በገና በጣም ብዙ ነገር አድርጎልኛል ለራሴ ከባህሪም አንጻር። እንደገና ደግሞ ስቸገር ወይም ስጨነቅ በገና በደንብ ስሰማ ውስጤ በጣም ሰላም ያገኛል። ምናልባት መዝሙሩንም ላይሆን ይችላል
በገና ድርደራው ብቻ ድርደራው በጣም አቅም ስላለው በገናው ራሱ ያለው ጸጋ ስለሆነ ማለት ነውና የተሻለና የተለየ መሳሪያ ነው ይህ በገና። በገና ስንቃኝ ያው እንደምትመለከቱት ከታች ይሄ ከላይ በዚህ እነኚ ባሉት እንጨቶች ወይም ንቃኛዎች እነሱን ከፍና ዝቅ በማድረግ ነው ቀኝቶቹን ምንቃኛው ማለት ነው። አሁን ለምሳሌ ይሄ በገና የተቃኘው አንቾው የቀኝት ነው ድምጹን አብረን እንሰማዋለን። ላላላላላላላላላላ እኛ ይሄንን እዚሁ ትምህርት ቤት ውስጥ ወይም የበገና ስልጠና በመንሰጥበት ወቅት አንቾዬ ወይም ደግሞ ቸርነት ብለን ሰይመናል። የሰየምንበት ምክንያት ያው አንቾዬ ለኔ የሚሏት ዘፈን ስለሚያኛው እኛ ደግሞ ስለ ቸርነት የሚለውን መዝሙር ስለምንዘምርበት በዛ ምክንያት ስለ ቸርነት ለመዘመር ይጠቅመናል ማለት ነው። ስለዚህ በዛ ምክንያት ቸርነት ብለን ስያሜውን አስተካክለናል። ሌላው ቅኝት ደግሞ አምባሰል ነው የሚቀርበው ለዚህኛው አምባሰልን ደግሞ እንቃኛለን ማለት ነው። ይሄ የአንቾዬ ቅኝት ቀጥሎ የምናገኘው አምባሰል ቅኝት ነው ማለት ነው። ይሄኛው ደግሞ ትዝታ ብለን የምንለው ማለት ነው። ወይም በበገና ትምህርት ቤት ያው ዋኔን ብለን ነው የምንሰጠው። ያው የራሳቸው ስያሜ ስላላቸው ነው በበገና ትምህርት ቤት ሲመጡ በአለማዊ አጠራር ያው ትዝታ የምንለው ነው ወይም ሜጀሩ ማለት ነው ዋናው ትዝታ። ይሄ ማለት ነው ከዚሁ ከትዝታ ብዙ ሳንርቅ ሰላምታ መዝሙር የገና ትምህርት ቤት ሰላምታ ብለን የምንጠራው ቅኝት አለ። አንቺው የለኔ ሜጀር ተብሎ ይጠራል። በአለማዊ አጠራሩ አንቺው የለኔ ሜጀር ወይም አምባሰል ሜጀር ብለው ይጠሩታል። ያው ሜጀርና ማይነር የሚለው ያው አንዱ ካንዱ ድራይቭ ተደርጎ መገኘት ስለሚችል ነው። ስለዚህ ይሄ ያው ሰላምታ ብለን የምንሰጠው ነው። እዚህ ወይም ሚክሶሊዲያም ፔንታቶኒክም ያሉ ይጠሩታል። ያው እንግዲህ ፔንታ የሚለው ባለ 5 ድምጽ ቅኝት መሆናቸው ነው። ኢትዮጵያ ቅኝቶች በአብዛኛው ያው ባለ 5 ድምጽ ቅኝት ናቸው። በአለም ላይ ባለ 7 እናገኛለን። ባለ 12 ዲያቶኒክና ክሮማቲክም እንላቸው አሉ። ያው እኛ የምንጠቀመው ባለ 5 ድምጾችን የሚይዙትን ቅኝቶች ነው። ያው ለዛ ነው ፔንታቶኒክ ብለን የምንጠራቸው። እዚህ ሰላምታ ምንለው ወይም እንዳልኩሽ ሚክሶሊዲያም ፔንታቶኒክ ያሉ የሚጠሩት ቅኝት ማለት ነው። ይህን ይመስላል። በዚህ ትምህርት ቤት ውስጥ ያው የማህበረ ቅዱሳን የአብነትና የዜማ ትምህርት ቤት አቡነ ጎርጎሪዮስ ይባላል ትምህርት ቤቱ ይሄ። ከዚህ በተጨማሪ ደግሞ ያው በግላችንም እንዲሁ ትምህርቱን እንሰጣለን። በግል ስንሰጥ አንዳንድ ጊዜ በርቀት አካባቢ ያሉ ሰዎች አሉና እነዛን ሰዎች አድሬስ ለማድረግ
የተለያዩ ነገሮችን መጠቀም ጀምረናል። ኮቪዱም ያመጣው ነገር አለና ያንን ነገር በማድረግ በማሰብ ምን አድርገናል መሰለሽ፣ ያው ትምርቱን በቨርቹዋል የመስጠት ሂደት እዚህም በማከል ደረጃም በየክፍለ ሀገራቱም እየተሰጡ ነው ያሉት። በጣም አሪፍ ነው ከበፊቱ ከነበረው። በፊት ያው ከተወሰነ አመት በኋላ ነው እንደዚህ መስፋፋት የጀመረው። አሁን የትም ቦታ ላይ የትም ማህበረ ቅዱሳን ባሉበት ማከል ሁሉ እየተሰጠ ነው ያለው። በጣም አሪፍ ለውጥ አለ ብዬ አስባለሁ። ይሄ ይቀር ነበር። ይሄ እነዚህ ተቋማቶች ባይኖሩ በገና ወደ መቅረት ደረጃ እና የሚገርም እንዳጋጣሚ መንፈሳዊ እንትን ነው ለመንፈሳዊ መንፈስን የሚያድስ እንትን ነው እና መሰጠቱ በጣም ጥሩ ነው ብዬ አስባለሁ። የአንድ የፈረንጅ ልጅ ጊታር ነው ወይም ደግሞ ፒያኖ ነው መጀመሪያ የሚሰጠው። እኛ ጋር ግን በገናና መሰንቆ ሲሰጠው ወይም ደግሞ ከያዘ አንድ ሰው እንዳልተማረ ወይም ደግሞ እንደው የወረደ ስራ ወይም ደግሞ ደስ የማይል ነገር ተደርጎ ነው የሚቆጠርበት ጊዜ ነበር። ያ ነገር ትንሽ አሁን እየተቀየረ ያለ ይመስላል። እባካችሁን ወላጆች፣ ያው ልጆቻችሁ እንደዚህ አይነት ነገር ላይ ትርፍ ጊዜያቸውን በዜማ መሳሪያ ትምህርት እና ክህሎት ላይ ቢያዘወትሩ ልጆቹም አልባሌ ቦታ ላይ እንዳይሄዱ ይሆናል። እንደገና ደግሞ የሀገራቸውንም ባህል ያሳድጋሉ። በተጨማሪም ደግሞ እነሱም ተሰጧቸውን ያወጡበታል ማለት ነው። ስቤት ስትሰሩ ባለ ጉልላት ባለ ጉልላት ማዘን ጨምሩበት እንዲሰነብት እንዲሰነብት